የአፋር ክልል የአደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ አቶ መሐመድ ሁሴን ለአሜሪካ ድምፅ እንደገለጹት ዳግም በተቀሰቀሰው የሰሜን ኢትዮጵያው ጦርነት ምክንያት 107,000 ሰዎች ለሶስተኛ ጊዜ ተፈናቅሏል። ከአሁን በፊት 2 ጊዜ ተሰደው ነገር ግን ተመልሰው የነበሩ የዳሎ የመጋሌና የጎሊና አካባቢ ማህበረሰቦች እንደገና ተፈናቅለው ተፈናቃዮች ብዛት ወደ 107,000 አካባቢ ደርሰዋል። 4 መጠለያ ጣቢያዎች አሉ። ስለዚህ በፈንቲረሱ ዞን በተለይ ያለው ወረዳ ሙሉ ለሙሉ ህዝቡ ተፈናቅሏል። ከፊል ጎሊና አካባቢ ማህበረሰብ ተፈናቅሏል። የክልሉ መንግስት ለተፈናቃዮቹ አልባሳትና ምግብን ጨምሮ የተለያዩ እርዳታዎችን እያደረገ እንደሆነ የገለጹት አቶ መሐመድ ሁሴን፣ ሆኖም ሰዎቹ ተደጋጋሚ ጉዳት የደረሰባቸው ስለሆኑ የዓለም አቀፉን ማህበረሰብ ትኩረት ይፈልጋሉ ብለዋል። እኛ በአቅማችን የመጀመሪያ እርዳታ ለማቅረብ ሞክረናል። በተለይ የአልባሳትና ቁሳቁስ እንዲሁም የምግብ አቅርቦት በተወሰነ ደረጃ እየተደረገ ያለበት ሁኔታ ነው ያለው። እንደሚታወቀው ደግሞ እዚህ ያሉትን የተባበሩት መንግስታትና ሌሎች አጋር አካላቶችን ደግሞ በማስተባበር የተወሰኑ እንቅስቃሴ ያደረግን ነው። ነገር ግን ማህበረሰቡ በተደጋጋሚ የተፈናቀሉ፣ በተደጋጋሚ ጉዳት የደረሰባቸው፣ አሁንም መልሶ ራሳቸውን ሳያቋቁሙ እንደገና የመፈናቀል ችግር የደረሰባቸው ስለሆኑ፣ ሌሎች አካባቢዎች ያሉ ደግሞ ሙሉ ለሙሉ ስጋት ውስጥ ያሉ ናቸው። የዞን 2 ብትወስደው መብራት የለም፣ ቴሌኮሙኒኬሽን የለም፣ የባንክ አገልግሎትም የለም። ስለዚህ ተመሳሳይ ችግር ውስጥ ያሉ ብዙ በርካታ ማህበረሰቦች ስላሉ የዓለም አቀፍ ማህበረሰብ ለሰብአዊ ሲባል የተለየ ትኩረት በመስጠት ለእነዚህ ማህበረሰቦች በቂ የምግብ፣ የውሃ፣ የአልባሳት፣ የቁሳቁስ እና እነሱን ደግሞ ከአደጋ ለመጠበቅ አስፈላጊውን እንቅስቃሴ መደረግ መቻል አለበት የሚል አስተያየት ነው። ቀደም ሲል በአፋር ክልል ጦርነት ከተካሄደባቸው አካባቢዎች 336,000 ሰዎች ተፈናቅለው በ17 የመጠለያ ጣቢያዎች ሲረዱ ቆይተዋል። ህወሓት ተቆጣጥሯቸው ከነበሩት አካባቢዎች ከለቀቀ በኋላ ግን ተፈናቃዮቹን ወደ ቀያቸው የመመለስ ሥራ እንደተከናወነ አቶ መሐመድ ገልጿል። ተፈናቃዮቹ ወደ ቀያቸው ቢመለሱም በአካባቢያቸው በጦርነቱ ምክንያት ከፍተኛ የሆነ የመሰረተ ልማት ጉዳት በመድረሱ የማህበራዊ አገልግሎት እጥረት እንደሚያጋጥማቸውና ለዚህም ቀጣይ የሆነ የዓለም አቀፍ ድርጅቶች እርዳታ እንደሚያስፈልግ ክልሉ ገልጾ ነበር። አሁን ዳግም በተቀሰቀሰው ጦርነት ምክንያት ከተፈናቀሉት መካከል ቀደም ሲል ወደ ቀያቸው ተመልሰው የነበሩ ይገኙባቸዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት UNOCHA የሰሜን ኢትዮጵያው ጦርነት እንደገና ከተጀመረ በኋላ ከአፋር ክልል የሚፈናቀሉ ሰዎች ቁጥር መጨመሩን አስታውቋል። ከጦርነቱ በተጨማሪ በጎርፍ ምክንያት 59 ሰዎች መፈናቀላቸውንም ጽህፈት ቤቱ ጠቁሟል። ሰዎቹ የተፈናቀሉት በክልሉ ዞን 1 ስር ከሚገኙት አሳይታ፣ አፋምቦ፣ ሚሌና ዱብቲ እንደዚሁም በዞን 3 ስር ከሚገኙት ገዋኔ፣ ገላሎ፣ አሚባራ፣ ሃንሩካ፣ ቡሬሙዳይቱ፣ አዋሽ ፈንታሌና ዱለቻ ወረዳዎች መሆኑንም ገልጿል። ከቅርብ ጊዜዎቹ ተፈናቃዮች ውስጥ ለተወሰኑት የምግብ፣ የአስቸኳይ ጊዜ መጠለያና ምግብ ነክ ያልሆኑ አቅርቦቶች ድጋፍ እንደተደረገላቸው UNOCHA ጠቁሟል። ካለው ፍላጎትና የተፈናቃዮች ቁጥር አንጻር ግን የተደረገው ድጋፍ እጅግ ውስን መሆኑን አስረድቷል። በጎርፍ ከተጠቁት የአፋር ክልል አካባቢዎች አንዳንዶቹም ተደራሽ አለመሆናቸውን ነው ያስረዳው። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።